ይህ የአዲስ 1879 የታሪክ ማስታወሻ ነው የእግር ኳሰኛውን የይርነቃቸው ተሰማን ችሎታ በተመለከተ የሮማ ብርሃን ጋዜጣ ታሳ 28 ቀን ስለተደረገው የእግር ኳስ ጨዋታ ይህን ብሏል ታሳ 28 ቀን ኦርለት በጃን ሜዳ ለእግር ኳስ ጨዋታ በተሰናዳላቸው ስፍራ ላይ የአራዳ ክፍል ልጆችና የቀበና ክፍል ልጆች የንጦጦ ክፍል ልጆችና የስድስት ኪሎ ልጆች የእግር ኳስ ጨዋታ ማድረጋቸው ስለታወቀ ይህንኑ የእግር ኳስ ጨዋታ ለማየት በዚሁ ቀን በጃንሜዳ ዙሪያ ብዙ ህዝብ ተሰብስቦ ይታይ ነበር አራት ሰዓት ሲሆን መጀመሪያ የአራዳ ክፍል ልጆችና የቀበና ክፍል ልጆች ግጥም ያደረጉና ሀያ ደቂቃ ያህል እንደተጫወቱ የአራዳ في الجوج بك بناك في الجوج بر لاي አንድ ግባ ገቡ ከዚያ በኋላ ደግሞ በር ተለዋውጠው ሮብ ሰዓት ያህል እንደተጫወቱ ከአራዳ ክፍል ልጆች ውስጥ መልካሙ ተጫዋች ይድነቃቸው ተሰማ ከበሩ አቅራቢያ ሲደርስ ኳሷን ከብዙ ተከላካዮች ውስጥ አውጥቶ በሚያስደንቅ አኳኋን መጥቶ ሁለተኛውን ግባ ገባ ከዚያ ትንሽ እንደተጫወቱ የተወሰነው የጨዋታው ሰዓት ደረሰና የአራዳ ክፍል ልጆች አሸንፈዋቸው ተለያዩ የአራዳ ክፍል ልጆች በፊት የሚያሸንፈን የለም እያሉ እየተዝናኑ ሲጫወቱ የነበሩት ዛሬ ከቀበና ክፍል ልጆች ጋር ሲገጥሙ መከላከል እንጂ ማሸነፍ እንዳልተመቻቸው አስተዋይ ተመልካች ሳይገነዘቡ አይቀርም የዚህም ምክንያቱ የቀበና ክፍል ልጆች ከቀድሞ ይልቅ ለጨዋታው ተሰናድተው መምጣታቸው መሆኑን አንደኛ ከጨዋታው ቦታ የነበረ ሰው ሁሉ አለጥርጥር በአንድ ጊዜ ስለሚረዳው መጽሐፍ አያስፈልግም ነበር ነገር ግን በዚህ ከተማ የሚኖሩ የዚህ ጋዜጣ አንባቢዎች ሁሉ የስፖርት ተመልካቾች ስላይደሉ አንደኛ የስፖርትን ጠቃሚነት ማስረጃ ሁለተኛ ለቦዘንተኛነታቸው መውቀሻ ይሁናቸው በማለት ጽፈነዋል በዚህ ጨዋታ የአራዳ ክፍል ልጆች ሦስት ግብ ማግባታቸው አይደለም የሚታየው የቀበና ክፍል ልጆች መከላከል እንጂ የቀበና ክፍል ልጆች የርነቃቸው ተሰማን የጨዋታ ብልሃት አስቀድመው ተረድተውት አውቀውት ቢሆን አንድም ግብ እንደማይደረግባቸው የታወቀ ነው የቀበና ክፍል ተጫዋቾች በጨዋታ ስልጣኔ ያነሱ መሆናቸው አይጠረጠርም ነገር ግን ይርነቃቸው ባይኖር ሁለቱም ስኳድሮዎች በብርታትም በብልሃትም እኩል መሆናቸው እንደዚሁ አይጠረጠርም ነበር በጣም ወረደም የአራዳ ክፍል ልጆች ሶስት ግብ የቀበና ክፍል ልጆች ሁለት ግብ አግብተው በዚህ ተለያዩ ነገር ግን ከላይ እንደተናገር የአራዳ ክፍል ልጆች ማሸነፋቸው ስላልሆነ የሚታየው የቀበና ክፍል ልጆች ዛሬ እንዳልተረቱ ያህል ቆጥረውት ለወደፊቱ ይበርቱ ብሎ የሮማ ብርሃን ጋዜጣ ይርነቃቸው ተሰማን እግር ኳሰኛውን በእንዲህ መልኩ ገልጿቸዋል አቶ ኢርነቃቸው ተሰማ በዘመኑ የነበረውን የእግር ኳስ ጨዋታ ችሎታ ያሳዩ ነበሩ ለኢርነቃቸውና ስፖርት ትስስር ግን መነሻው እንጂ መጨረሻው አልነበረም ይርነቃቸው በጊዜው የአገር ተወላጆች ስፖርት ጽፈት ቤት የስፖርትንና የውድድሮችን ደንቦች ወደ አማርኛ በመተርጎም ያገኙት ልምድ ለቀጣይ ስራዎች ብዙ ልምድ ሰጥቷቸዋል በአምስቱ የቅኝ ግዛት ዘመን በተለይ ለሀገር ተወላጆች በሚዘጋጅ ውድድር ብቻ ሲካፈል የቆየው ቅዱስ ጊዮርጊስ ስፖርት ክለብ በነፃነት ማግስት ፎርቲቲዶ ከሚባለው ኢትዮጵያ ውስጥ ከነበሩ ኢጣሊያውያን ቡድን ጋር ለመጫወት የመጀመሪያ ሆነ በዚህ ጨዋታ ቅዱስ ጊዮርጊስ አራት ለአንድ በማሸነፍ እስከ ዛሬ የሚከተለውን ተወዳጅነትና የደጋፊ ብዛት አገኘ ይርነቃችሁ ተሰማ የቅዱስ ጊዮርጊስን ቡድን አቋቁመው የመለመሉትን አየለ አትናሽና ጆርጅ ዱስካን በየአጋጣሚው ያስታውሷቸው ነበር የኋላ ኋላ እርሳቸው መሪነቱን አሰልጣኝነቱን የቡድን አንበልነቱን የያዙ እንጂ ክለቡን የመሠረቱት ሁለቱ ጓደኞቻቸው አየለና ጆርጅ ናቸው ይርነቃቸው ለጊዮርጊስ ቡድን ለ23 ዓመታት ከተጫወቱ በኋላ በመጨ መጨረሻ ሳይወዱ ስለተሰናበቱበት ሁኔታ እንዲ ሲሉ ገልጸዋል ጓደኞቼ ውስጥ ውስጡን አርጅቷል ይብቃው እያሉ ያጉረመርሙ ነበር ዘዴ ይፈልጋሉ በመጨረሻም ቱፋ ሻይ እንዲነግረኝ ይልኩታል ቱፋ ከአንድ ጨዋታ በፊት ይመጣና ይድኔ እኔ አንተም ብሆን የዛሬውን አስተላለፍ እንዲህ ነበር የማደርገው ብሎ ከአንድ እስከ አስራ አንድ ጽፎ ይሰጠኛል ዝርዝር ውስጥ እኔ አልነበርኩም ካየው በኋላ ምን ነው ብለው ሞቲርሳኝ ረስቼህ ነው አለኝ እንደ ተረሳሁ ገባኝ ከሚቀጥለው ጨዋታ ጀምሮ ራሴን አገለልኩ የበለጠ ተስፋ ያቆረትኩት ግን ከውጭ አገር ቱታ ስጦታ መጥቶልኝ ሌላኛው ጓደኛዬ ለከበደ ቶፖሊኖ አየኸው የመጣልኝ ስጦታ ስለው ካሁን በኋላ ታስቀድስበት እንደሆነ ነው እንጂ ለጨዋታ እርጅታል ሲለኝ ነው ብለዋል ይህን ሁሉ ሕይወታቸው እስካለፈበት ጊዜ ድረስ እያስታወሱ ይስቁ ነበር በዚህ አይነት ይርነቃቸው 23 ዓመታት ለቅዱስ ጊዮርጊስ 1 15 ጊዜ ደግሞ ለኢትዮጵያ ብሔራዊ ቡድን ከተጫወቱ በኋላ የተጫዋችነት ዘመናቸው አበቃ አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንሥራ ይህ ነው ሀገርን ወገንን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ሁሉ አመክሩ ወዘ ሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ

ভাস্তাতে